የአይሬታ ዩቲዩብ ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። እናንተስ? እንግዲህ ዛሬ ከምግብ ስራ ጋር በተገናኘ የቡላ እህል ወይም የቡላ ምግብ የሚባለውን አተካ ነው የሚባለውን በባህላዊ አጠራር እሱን ነው እማሳያችሁ። የቡላ ምግብ ነው እንዳልኳችሁ። መጀመሪያው ቡላ ማዘጋጀታችን እንዳለ ሆኖ ቡላውን ያዘጋጀነውን ቡላ በዚህ መልኩ ነው የምንፈረፍረው፣ የጓጎለ በብዛት እንዳይኖረው ማለት ነው። የጓጎለ እንዳይኖረው እንዳልኳችሁ በማጥለያ እናነፋዋለን። በወንፊት ያው ቀዳዳዎቹ በጣም ጥቂት ስለሆነ አይወጣልንም፣ እርጥበት ስለአለው እንደዚህ የነፋን ያወጣነው ኮረት ኮረት የምትሆነው አንች የምትቀረው እሱን በእጃችን ድጋሚ ያሽን መልሰን ከሌላው ጋር እየቀላቀለን አሽተን እንደገና ድጋሚ እናነፋዋለን። ይሄ ባህላዊ ምግብ ደቡብ አካባቢ በብዛት እንደ ቋሚ ምግብ የሚጠቀሙት ነው። አተካ ነው ይባላል። በስልጤና በጉራጌ በጣም ሰፊ ባህላዊ ምግብ ነው። እንግዲህ ምን ሰራበት መንገድ ሌላም መንገዶች አሉ፣ ግን ይሄ ከተማ ውስጥ የሚሰራበት መንገድ ነው። በእንጀራ ምጣድ ላይ ነው የምናምሰው። እስኪ አብረን እንግዲህ እናየዋለን። በዚህ ሁኔታ እየነፋን ካዘጋጀን በኋላ ወደ እዛ ላይ ማመስ ወይም ደግሞ ወደ ምጣድ ላይ ማድረጉ እንሄዳለን። ልክ እንደዚህ የጓጎለውን ለብቻ እያደረግን እያሸን መልሰን በዚሁ በማጥለያ እንነፈዋለን። በእንደዚህ መልኩ ምንም የጓጎለ ሊኖረው አይገባም። ይህ ምጣድ የትኛውን ቦታ ለእንጀራ መጋገሪያ የምንጠቀመው ምጣድ ነው። ግሏል፣ ተዘጋጅቷል፣ የሚንፈልገውን ያህል ሙቀት አግኝተናል። ልክ በእንደዚህ መልኩ ቡላውን እንነሰንሳለን፣ እንዲደርቅልን ማለት ነው። እንደዚህ በስሱ እንበትነዋለን። ድሮ ድሮ ወይም ገጠሩ ክፍል አካባቢ በብዛት የሚሰራው በብረት ምጣድ ነበረ የሚታመሰው፣ ወይም ማንጎር ይባላል። እሱኛው ጓጓላ ስለሚኖረው በኋላ ለመበተንና ለማዘጋጀት ወደ ምግብነት ለመቀየር ትንሽ ያስቸግራል፣ ጓጓላ በብዛት ስለሚኖረው። ይሄኛው ግን በአዲስ ነው፣ ከተማ ውስጥ በእንደዚህ ነው፣ በእንጀራ ምጣድ ላይ ነው የሚታመሰው ወይም ማንጎር የሚደረገው። በንጹህ ጨርቅ አሊያም ደግሞ በንጹህ ስቦንጅ ዳርዳሩን እንሰበስበዋለን። የእንጀራ ቅርጽ ወይም ደግሞ አንድ ላይ ተያይዞ ለማውጣት እንዳያስቸግረን ሞቅ እንዲለው የላይኛውም ተመሳሳይ ሙቀት እንዲያገኝ እንከድነዋለን። እንዳልነው ይህንን ቡላ ከየትኛውም ሱፐር ማርኬትም ገበያ ላይም ማግኘት እንችላለን። ያልጠቆረ ንጣቱ በእንደዚህ መልኩ ንጥት ያለ ፈልገን መግዛት ነው። ይሄ ድጋሚ እይታ ነው ወይም ድጋሚ ሲን ነው። እንግዲህ እንደዚህ ጓጉለውን ብያቸዋለሁ ቅድም፣ እናሸዋለን። እዛ ምጣድ ላይ በምንነሰንስበት ጊዜ የጓጎለ ነገር እንዳይኖረው ድጋሚ ስራ እንዳይሆንብን ማለት ነው። እንግዲህ ነስንሰን ያዘጋጀነውን ይኸው እንደዚህ ተያይዟል። ልክ የእንጀራ ቅርጽ አንድ ላይ ሁሉም የክብ ቅርጹ አንድ ላይ ሆኗል። መድረሱንም ከምጣድ መውጣት ያለበት ሰዓት ላይ አሊያም መድረሱን የምናውቀው እንዲህ በምናሸው ሰዓት ትንሽ የመያያዝ ባህሪ ያሳያል። ይህንን እንግዲህ አንድ ላይ የተያያዘ ስለሆነ ለማውጣት አያስቸግረንም፣ እንደ ቀድሙ ብትንትን ያለ አይሆንም። እንግዲህ በመጀመሪያ ሲል ላይ ውሃ የወሰደው ይህንን ይመስላል። ሌላ አሁንም እናወጣና ወደዚህ አርገ ነው እርጥበት ባህሪ ሲይዝ አሳያችኋለሁ። ይሄ ከእሳት ላይ የወጣው ነው፣ ውሃ የነካው ማለት ነው። ለብ ያለ ውሃና ጨው ያለበት ማለት ነው። ለመብላት አንድ ስቴፕ ያዘጋጀነውን ማለት ነው።
አውጥተን በእንደዚህ መልኩ ትንሽ ቀዝቀዝ ሲል ቀደም እንዳልኳችሁ ሙቀሃ እና ለብ ያለ ውሃና ጨው አድርገን እናፍታቷለን በእንደዚህ አይነት መልኩ ማለት ነው። እንግዲህ ያ አተካኑ አስራ አንዱ ፓርት ነው ውሃ መውሰድ አለበት። እንግዲህ ውሃ ስናደርግ መመጠን አለበት። መጣኔው ከምን ይጀምራል? የሚያድር ከሆነ ውሃ ሰጠት እናደርጋለን አለያም ደግሞ መጠነኛ የውሃ ጭማሪ እናደርጋለን። ነገር ግን ጧት ሰርተን ለምሳ አካባቢ እናቀርበው ከሆነ ግን ውሃ በስስኑ ምን ሰጠው ውሃ እንዳይበዛ ምክንያቱም የመምጠጫው የሚመጥበት ጊዜ ስለሌለው ማለት ነው። ድጋሚ ሲን ነው ማሳያችሁ። እንግዲህ ይሄንን ስናወጣ ቀደም እንደተባባል ነው አንገለብጠው ዳርዳሩን ቅርጽ እንዲይዝልን ሁሉም እንዲሰባሰብ ስናወጣው እንዳያስቸግረን በንጹህ ጨርቅ እንደዚህ እንሰበስበዋለን። ሁለተኛው ስቴፕ ይሄ ነው ያወጣ ነው ውሃ ከመጠጣቱ በፊት ነው። ይሄ ደግሞ ውሃ የሰጠነው ነው። ይሄ ደግሞ ፈርፍረን ውሃው ትንሽ መጠጥ ካለ በኋላ ነው። መልካም እንግዲህ ይሄ የኩራጌና ስልጤ ባህላዊ ምግብ እንደሆነ ነግራችኋለሁ። ለምግብነት በከፊል ተዘጋጅቷል። ቅቤ ይቀርዋል። አንዳንዴም አይብ የሚጨመርበትም ሁኔታ አለ። እና ይሄ አይብ ቅቤ ሚጥሚጣ ይቀርዋል። እሱን ካሸን በኋላ ለምግብነት መጠቀም ይቻላል። ግን የመቁላቱ ወይም የማመሱ መጨረሻው ስቴፕ ይሄኛው ነው። በእንደዚህ መልኩ ጨርሰናል።